ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህኛው ቪዲዮአችን ደግሞ አንድ ምርጥ የሆነ ሐሳብ ወደናንተ አድርሳችኋለሁ። እሱ መሰላችሁ አብዛኞቻችን በፍቅር በነበርንበት ጊዜ በሃኒሙን የምንለው ይሄ የጭ በጣም ደስ የሚል ፓሽን ውስጥ ጥልቅ ፍቅር ውስጥ የነበርን ጊዜ እና ካገባን በኋላ ከሁለት ከሶስት አመት በኋላ ያለን ስሜት ይለያያል የሚል ሐሳብ የተነሳ ስለሆነ እዚህ ላይ ትንሽ ብንወያይ የሚል ሐሳብ አለ። ይሄን ወደ እናንተ ዛሬ ይዤላችሁ መጣሁ። እንግዲህ እንደሚታወቀው የሰው ልጅ መልኩም ይቀያየራል። አየሩም እንግዲህ አለማችን አየርም ይቀያየራል። እድሜያችንም እየጨመረ ሲመጣ ብዙ ነገሮች ይቀያየራሉ። ዛሬ የነበረው ነገ አይኖርም። ብቻ እየተቀያየረ ዓለም ትሄዳለች። ይሄ የዓለም ባህሪ ነው። መጀመሪያ ላይ ፍቅር ስንጀምር አንድ ወንድ ልጅ ካላንቺ መኖር አልችልም እንደዚህ ጋር ግልሽ ልነጠፍልሽ ምናምን ሊልሽ ላይ አንድ ሴትም ደግሞ ካላንተ መኖር አልችልም ወይም ደግሞ ወዳለሁ አፈቅራለሁ ምናልባት ይህን አነጋገር ሊከብድሽ ያለ ሴት ነገር ግን እንደዚህ እስከ ማለት ድረስ ብትደርሽ እንኳን መጀመሪያ ላይ ነበረሽ ፍቅር ለምንድን ነው ወደ ትዳር ውስጥ ከገባሽ ከሁለት ከሶስት ዓመት በኋላ ያ ነገር እንዳለ ፍቅሩ የማይቀጥለው የሚለው ነገር ለመመለስ ቤዚክ የሆኑ ነገሮችን የሚለያዩ ልዩነት ሊያመጡ የሚችሉ ነገሮችን ዘርዝረን ማወቅ መቻል አለብን። የመጀመሪያው ነገር ወሲብ ነው። ወሲብ ሃኒሙን ወይም ደግሞ ይሄ መጀመሪያ ፍቅር ስንጀምር አካባቢ የነበረን ወሲብ እና ከሁለት ከሶስት ዓመት በኋላ አንድ አይሆንም። ይህም የሚሆንበት ምክንያት ደግሞ ምን መሰላችሁ? አንድ ሴትና አንድ ወንድ ተጋብተው የመጀመሪያ አካባቢ ወይም ደግሞ ፍቅር በጀመሩበት አካባቢ ምናልባት እንደ ሃይማኖት ላይ አይፈቀድም ወሲብ መፈጸም ከጋብቻ በፊት እንበልና ከጋብቻ በኋላም አንድ ሴትና አንድ ወንድ በትዳር ሲጀምሩ የነበራቸው የወሲብ ቁርኝት እጅግ ከፍተኛ በጣም የሚገርም ይሆናል። ነገር ግን ከአንድ ዓመት በኋላ ልጅ ሲረገዝ ልጅ ከመጣ በኋላ ያ የወሲብ ግንኙነት ይቀራል። ምክንያቱም አንደኛ ኮንፎርት የለም ልጅ ስላለ፣ ሁለተኛ ነፃነት የለም የቤተሰብ አባላት እየበዙ ይሄዳሉ፣ ሶስተኛ ደግሞ ሀሳባቸው ከእነሱ አትራክት ከሚደራረጉበት ነገር ይልቅ ወደ ልጁ ስለሚያጋድል ወሲብን በተመለከተ መጀመሪያ እና ከሁለት ከሶስት ዓመት በኋላ አንድ አይሆንም። ስለዚህ ይህን ነገር ማወቅ አለብን። ወሲብ ሳይኖር ልክ እንደ በፊቱ ሳይኖር ሲቀር መጨቃጨቅና እንደዚህ እናድርግ እንደዚህ አናድርግ አንቺ ከለከልሽኝ አንተ ከለከልከኝ ከመባባል መቆጠብ መቻል አለብን። ይሄ ናቹራል የሆነ ሂደት በመሆኑ ሁለተኛ መደማመጥ ላይ ከዚህ ቀደም በፍቅር ግንኙነት በነበርንበት ጊዜ መደማመጥ በጣም ከፍተኛ ነበረ። ታዳምጣታለህ፣ ትራራለታለህ፣ ምንም የፈለገ ነገር ብትናገር ኦኬ ነው የምትለው፣ እሺ እያልክ ነው የምታዳምጠው። በኋላ ላይ ግን ከሁለት ከሶስት ዓመት በኋላ እሺ እምቢ የሚባል ነገር እየጨመረ ይመጣል። መደማመጥ ላይም አንዳንዴ እያዳመጥሽ ወይም እያዳመጥሽው ግን አታዳምጪው፣ ወይ ቴሌቪዥን እያየሽ ነው ወይ የሆነ ሀሳብ ውስጥ ገብተሻል። ይሄ ነገር ከሁለት ከሶስት ዓመት በኋላ ይለመዳል። በሶስተኛ ደረጃ ላይ ደግሞ አለመስማማትን በተመለከተ በፊት በፍቅር ግንኙነት በነበረባችሁ ጊዜ አለመስማማት አይታይም፣ በፍቅር የተሸፈነ ነው። ሁሉም ነገር ፍቅር ነው የሸፈነው። ብዙ ክፍተቶችን ፍቅር ይሸፍናል፣ ብዙ መጥፎ ነገሮችን ፍቅር ይሸፍነውና እነዛ ነገሮች ተሸፍነው ይቆያሉ። ነገር ግን ጊዜ ጊዜን እየተካ ቀናት ቀናትን እየተኩ አመታት አመታትን እየተኩ ሲመጡ እነዚህ ነገሮች የደበቅናቸው ውስጣችን ያሉት የተለዩ ባህሪዎች ፍጥጥ እያሉ ይመጡና መጣላት እንጀምራለን ማለት ነው። ስለዚህ የሰው ልጅ ተነቦ አያልቅም መጽሐፍ ነው የሚባለው ነገር እውነት ነው። የተደበቀ ባህሪ የሰውን የምታየው አብረሽ ብዙ ከቆየች በኋላ ነው፣ ወይም አብረ ከሰው ጋር ብዙ ከቆየ በኋላ የተደበቀ ማንነቷን እያወቅ ትሄዳለ ማለት ነው። በአራተኛ ደረጃ ደግሞ መጥፎ ታሪክን በተመለከተ ከዚህ በፊት ብዙ መጥፎ ታሪክ ስለ አንቺ ከዚህ ከዚኛው ወንድ ጋር እንደዚህ ግንኙነት ነበረ ወይም እንደዚህ አይነት ነገር ነበረ ያሳለፋቸው ደስ የማይሉ ነገሮችን ብትነግሪው በፍቅር ግንኙነት በነበረባችሁ መጀመሪያ አካባቢ ላይ ምንም አይልሽም። ነገር ግን አሁን ያን ነገር ከሁለት ከሶስት ዓመት በኋላ ብታወሪለት እንደዚህ አይነት ፊሊንግ ላይኖር ይችላል፣ እሷም ላይኖራት ይችላል፣ ኮንፎርት አይሰማትም። ይሄ ነገር የሚለያይ ነገር ነው። በአምስተኛ ደረጃ ደግሞ መጥፎ ልማዳችንን በተመለከተ ቀደም ብዬ እንደጠቀስኩላችሁ መጥፎ ልምድ እንግዲህ የሰው ልጅ ፐርፌክት አይደለም፣ መቶ በመቶ ጥሩ ነው አንችልም። የተደበቀ ለዛ ሰው ለምናፈቀው ሰው ስንል የተውኑ ነገሮች ላይ ነገር ግን ብዙ አመታትን እየቆየን በመጣን ቁጥር ያ የተደበቀ መጥፎ ባህሪያችን ሊወጣ ይችላል። ከማዋሸት ጋር ሊያያዝ ይችላል።
ቺት ከማድረግ ላይ ይችላል። ብዙ ነገሮች ይወጡ ይላሉ ማለት ነው። ይሄ የሚለያዩናል ማለት ነው። ሌላው መካፈልን በተመለከተ ከዛ በፊት በነበራችሁ ጊዜ ተከፋፍላችሁ ያላችሁ ነገር በብዙ ሁኔታ የመጠቀም እድል አላችሁ። አሁን ግን ከሁለት ከሶስት ዓመት በኋላ የኔ የሚባል ነገርም ሊመጣ ይችላል። እዚህ ላይ ጥንቃቄ ማድረግ አስፈላጊ ነው። የኔ ያንቺ፣ እኔ የማገኘው ገንዘብ አንቺ የምታገኘው ገንዘብ፣ የኔ ቤተሰብ ያንተ ቤተሰብ እየተባለ ብዙ ነገሮች ሊመጡ ስለሚችሉ እዚህ ላይ ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። የዚህ ቪዲዮ ዋና ዓላማ ደግሞ ግራ እንዳትጋቡ፣ መጀመሪያ የነበራችሁ ፍቅር ከሁለት ከሶስት ዓመት በኋላ ስታጡት ወይም ደግሞ ቀዝቀዝ ሲል የእናንተ ጥፋት እንዳይመስላችሁ። ይሄ ናቹራል የሆነ ሂደት በመሆኑ ማለት ነው። እንደዚህ አይነት ነገሮች ሲመጡ ወደ መፋታት ሀሳብ ውስጥ እንዳትገቡ ብዬ ያሰብኩት ቪዲዮ ነው እና ይሄ ቪዲዮ ከጠቀመ ሲከስር ኮመንት አድርጎ አስተያየት ስጡ። አዲስ የገባችሁ ሰዎች ሰብስክራይብ እና የደወል ምልክቱን ተጫኑ። አመሰግናለሁ።